ጤና ይስጥልኝ ተመልካቾቼ፣ ዛሬ ይዤላችሁ የቀረብኩት ምርጥ የፓስታ ስጎ ወይም ሶስ አሰራር ነው። እንደምትወዱት እርግጠኛ ነኝ። አሁን ወደ አሰራሩ እንሄዳለን። የፓስታ ስጎውን ወይም ሶሱን ለማዘጋጀት የሚያስፈልገን ሽንኩርት፣ ነጭ ሽንኩርት፣ ዘይት፣ በርበሬ፣ ቲማቲም፣ ጨው፣ ቁንዶ በርበሬ እና የመጥበሻ ቅጠል ናቸው። ቲማቲሙን በዚህ መልኩ እቀቅለን ልጠንና ፈጭተን እናዘጋጀዋለን። በድስት ውስጥ ሽንኩርቱን እናስገባና በራስ ውሃ እናበስለዋለን። ሽንኩርቱ በራስ ውሃ ብስል ካለልን በኋላ ዘይታችንን እናስገባና በዘይቱ ደግሞ አብረን እናቁላለዋለን። የምናዘጋጀው የፓስታ ሶስ ስለሆነ ዘይቱን ትንሽ በዛ አድርገን ነው የምንሰራው። ሽንኩርቱ ከዘይቱ ጋር እንደዚህ በደንብ ተቆላልቶ ጥብስ ካለልን በኋላ ያዘጋጀነው ነጭ ሽንኩርት እናስገባና ደግሞ አብረን እናቆላላቸዋለን። ነጭ ሽንኩርቱን ከሽንኩርትና ከዘይቱ ጋር በደንብ ካቁላላ ነው በኋላ አሁን ደግሞ ያዘጋጀነውን በርበሬ እናስገባና አብረን እናቁላላቸዋለን። በርበሬውን ካልፈለጋችሁ ባዶውንም ማዘጋጀት እንችላለን። በርበሬውን ምንም ውሃ ሳናስገባ እንደዚህ በደንብ ካቁላላ ነው በኋላ አሁን ደግሞ ፈጭተን ያዘጋጀነውን ቲማቲም እናስገባና አብረን እናቁላላቸዋለን። አሁን ደግሞ በቂ ነው የምንለውን ጨውና አንድ ሻይ ማንኪያ ቁንዶ በርበሬ እናስገባለን።
ቆሌቱ ለክ እንደዚህ የተቆላላለን ይያለ ያዘጋጀነውን የስጋ መጥበሻ እናስገባና አብረና ቆላላቸዋለን። የስጋ መጥበሻውን ካልፈለጋችሁት አማስወጣት ይቻላል ወይም መጨረሻ ላይ ብቻ ማስገባት እንችላለን። ይህን ይመስላል ምርጥ የፓስታ ስጎ አሰራር። እንደወደዳችሁ ትርግጠኛ ነኝ። አስተያየት ጥያቄ ካላችሁ እቀበላለሁ። አመሰግናለሁ። ደህና ሁኑ።